በ2026 ቪዲዮ በነፃ መጫን ቀረ። እዚህ ምስሉ ላይ የምትመለከቷት አይታና ሎፔዝ ትባላለች። በኤአይ የተሰራች ስትሆን ኢንስታግራም ላይ በየወሩ ከ10,000 በላይ እየሰራች ትገኛለች። ኢንስታግራምና የተለያዩ ሶሻል ሚዲያዎች ላይ ቪዲዮዎችን በመጫን ብቻ እንዴት በቀላሉ በየወሩ እስከ $10,000 መስራት እንደምንችል በዚህ ቪዲዮ አሳያችኋለሁ። እንደሚታወቀው የኤአይ ኢንፍሉዌንሰሮችን በምንሰራበት ሰዓት ላይ የካራክተር ኮንሲስተንሲ ችግር ነበረ። ነገር ግን ይህንን ችግር ሂግስፊልድ ቀርፎልናል። ሂግስፊልድ ኤአይ ኢንፍሉዌንሰር ስቱዲዮ የተባለ አዲስ አይነት አሰራርን ይዞልን መጥቷል። እሱን በመጠቀም እንዴት እንደዚህ አይነት የኤአይ ኢንፍሉዌንሰሮችን በቀላሉ በመስራት በሺዎች የሚቆጠሩ ዶላሮችን በወር እንደምንሰራ አሳያችኋለሁ። እያንዳንዱን ስቴፕ በዚህ ቪዲዮ አሳያችኋለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ዛሬ እጅግ በጣም አስደሳች ነገር ነው ይዤላችሁ የመጣሁት። አንደኛው የኤአይ ኢንፍሉዌንሰር ስቱዲዮ ሲሆን የራሳችሁን ኦሪጂናል ገጸ ባህሪ እንድትሰሩ ይረዳችኋል። ሁለተኛው ደግሞ ሂግስፊልድ ኢርን ይባላል። ይሄ ደግሞ ለለቀቃችሁት ቪዲዮ በቀጥታ ክፍያ የሚፈጽምላችሁ ልዩ ፕላትፎርም ነው። ሁለቱንም ሂግስፊልድ ዌብሳይት ላይ እናገኛቸዋለን። ሂግስፊልድ ኢርን ላይ ተከፋይ ለመሆን ብዙ ተከታይ ወይም ብዙ ፎሎወር አያስፈልጋችሁም። ማንኛውም ሰው ማለትም የኤአይ ኢንፍሉዌንሰር በመፍጠር በሂግስፊልድ ኢርን ተከፋይ መሆን ትችላላችሁ። ስለ ሂግስፊልድ ኤአይ የተወሰነ ነገር ልበላችሁ። ሂግስፊልድ በአሁኑ ሰዓት ላይ በዓለም ላይ በፍጥነት እያደጉ ካሉ የኤአይ ኩባንያዎች ውስጥ አንዱ ነው። አላማቸው ደግሞ ለፈጣሪዎች ወይም ደግሞ ለክሬተሮች ምቹ የሆነ መድረክን መፍጠር ነው። ይህንንም እያስመሰከሩ ይገኛሉ ማለት ነው፣ በጣም ብዙ አዳዲስ ነገሮችን በመጨመር። ስለዚህ አሁን ነገሩን ሳላንዛዘው በቀጥታ ወደ ሂግስፊልድ ኤአይ ኢንፍሉዌንሰር ስቱዲዮ እንገባለን ማለት ነው። እንደምታዩት higsfield.ai የሚለው ዌብሳይት ውስጥ ከገባን በኋላ ፊት ለፊት ላይ ይቀመጥልናል ማለት ነው። higsfield ኤአይ ኢንፍሉዌንሰር ስቱዲዮ ይባላል። ይህንንም ለመጠቀም ምንም አይነት ክፍያ ከኛ አይጠበቅም። በነፃ የራሳችንን የኤአይ ኢንፍሉዌንሰር ክሬት ማድረግ እንችላለን። የኛው እጅግ በጣም አስደሳች ዜና ነው። ስለዚህ ሁላችሁም መሞከር ይኖርባችኋል። እዚህ ጋር እንደምትመለከቱት ከ90 በላይ የተለያዩ አማራጮች ወይም ደግሞ ፓራሜትሮች አሉ። ከቆዳ ቀለምና ከአካል ቅርጽ ጀምሮ እስከ አይን ቀለምና የፀጉር ስታይል ድረስ መምረጥ ትችላላችሁ። እጅግ በጣም ብዙ ናቸው ማለት ነው። አንድ ባንድ አሳያችኋለሁ ስንሰራው። ኢትኒሲቲ፣ አይ ከለር፣ ሄር ስታይል። ልዩ የሚያደርገው ደግሞ ዝም ብሎ ሰው ብቻ ሳይሆን የተለያዩ ፍጥረታትን በማዳቀል ወይም ሃይብሪድ በማድረግ ኢንተርኔት ላይ ታይቶ የማይታወቅ አይነት አዲስ መፍጠር ትችላላችሁ። ስለዚህ እዚህ ጋር የናንተ የሆነን ኦሪጂናል ሰው ነው የምትፈጥሩት ማለት ነው። አንዴ ይህንን ገጽታ ሰርታችሁ ከጨረሳችሁ በኋላ ደግሞ በሞሽን ኢንጂን አማካኝነት እንቅስቃሴ ትሰጡታላችሁ ወይም እንቅስቃሴ እንሰጠዋለን። የራሳችሁንም እንቅስቃሴ እንዲመስል ማድረግ ወይም ያሉትን ትሬንዶች እንዲከተል በማድረግ እስከ 30 ሰከንድ የሚደርስ እጅግ ጥራት ያለው ኤችዲ እና እውነተኛ ወይም ደግሞ ሃይፐር ሪያሊስቲክ የሆነ ቪዲዮዎችን በቀላሉ መስራት ትችላላችሁ። አሁን አንድ ካራክተር ፈጥሬ እንዴት እንደሚሆን አሳያችኋለሁ። በመቀጠልም ሌላ ሁለተኛ ካራክተር ጨምርላችኋለሁ። ስለዚህ በቀላሉ ካራክተሮችን እንዴት እንደምንሰራና ምን አይነት ካራክተሮችን መስራት እንደምንችል አሳያችኋለሁ። እንደምታዩት በግራ በኩል ራሱ higsfield ኤአይ የፈጠረልን ካራክተሮች አሉ። እነሱን ትተን እኛ የራሳችንን መፍጠር ከፈለግን ክሬት ኒው ብለን መፍጠር እንችላለን። ፕሮምፕትን በመጠቀም በቀላሉ የራሳችንን ኤአይ ኢንፍሉዌንሰር ክሬት ማድረግ እንችላለን። እዚህ ጋር እኔ እንደሰራሁት ማለት ነው። አንድ ፕሮምፕት በመጠቀም በቀላሉ የኢትዮጵያ ወይም የሀበሻ ሴት ብዬው ክሬት አድርጌያለሁ። ክሬት ኒው እንለዋለን። ስለዚህ ሂውማንን እንመርጣለን ማለት ነው። እዚህ ጋር የተለያዩ እንስሳቶች አሉ። ሊዛርድ፣ ክሮኮዳይል፣ አንትና የተለያዩ አይነት እንስሳቶች አሉ። ከነሱ መምረጥ እንችላለን። በመቀጠል ጾታ እንመርጣለን። እኔ ሴት ስለፈለኩ ፊሜል ለዋለው፣ ምክንያቱም ሴቶች ኢንስታግራም ላይ በጣም የመታየት እድላቸው ከፍተኛ ነው። በመቀጠል ደግሞ ኢትኒሲቲ እንመርጣለን ወይም ደግሞ ዘራቸውን እንመርጣለን ማለት ነው። አፍሪካ፣ ኤዥያ እንዲሁም ደግሞ ኢንዲያ፣ ሚክስድ የተለያዩ አይነት አማራጮች አሉ። ሁለቱንም መምረጥ እንችላለን። እኛ ግን አንድ እንመርጣለን። በመቀጠል ደግሞ ስኪን ከለር ወይም ደግሞ የቆዳ ቀለም እዚህ ጋር እንመርጣለን። ብዙ አይነት የቆዳ ቀለም አለ። ከዚህ ውስጥ የምንፈልገውን የቆዳ ቀለም እንመርጣለን። በመቀጠል አይ ከለር ወይም የአይናቸውን ከለር በምታዩት መልኩ በጣም ብዙ አይነት ከለሮች አሉ። እሱን እዚህ ጋር አንዱን እንመርጣለን። ካልፈለጋችሁም የራሳችሁን ከለር እዚህ ጋር መፍጠር ትችላላችሁ እንደምታዩት። በመቀጠል ደግሞ ስኪን ኮንዲሽን ወይም የቆዳው ሁኔታ እዚህ ጋር እንመርጣለን ማለት ነው። የተላላጠ ቆዳ ከሆነ የምንፈልገው እዚህ ጋር እንደምታዩት የተለያዩ አይነት የቆዳ አይነቶች አሉ። እሱን እንመርጣለን። ከዛም ኤጅ የሚለው ደግሞ አደልት፣ ማቹርና ሲኒየር ይላል። እኛ አደልት እንመርጣለን። ከዛ እንደምታዩት አድቫንስድ ሴቲንግ ውስጥ የተለያዩ አይነት አማራጮች አሉ። ፌስ፣ ቦዲና ስታይል የሚል አለ። ከነዚህ ውስጥ አንዱን መርጠንም ማስተካከል እንችላለን ማለት ነው። ፌስ ካልን ፊታቸው ላይ ያሉትን እያንዳንዱን ዲቴል በምንፈልገው መልኩ ማስተካከል እንችላለን። ቦዲ ውስጥም ከገባን የቦዲ ታይፑን ማስተካከል እንችላለን። ፌስ ውስጥ ሲገብተን እናስተካክል። አይ ይላል እንደምታዩት አይኑ ማለት ነው። የሰው ነው የሪፕታይል ነው ወይስ የሌላ አይነት ፍጡር ነው የሚለውን ትመርጣላችሁ። ከዛም ስኪን ቶኑንም መምረጥ ትችላላችሁ። የሰው ቦዲ ነው ወይስ ደግሞ የሌላ እንስሳት ቦዲ ነው የሚለውንም መምረጥ ትችላላችሁ። የአይ ዲቴሉንም መምረጥ ትችላላችሁ። የተለያዩ አይኖችን መጠቀም ከፈለግን መምረጥ እንችላለን። እንዲሁም ብላንድ አይ ከሆነ እዚህ ጋር ማስተካከል ትችላላችሁ። ሌላኛው ማውዝ ኤንድ ቲዝ ይላል። የአፍና የጥርስ ሁኔታንም እዚህ ጋር ማስተካከል እንችላለን። ስሞል ማውዝ፣ ላርጅ ማውዝ
እንዲሁም የተለያዩ የጥርስ ሁኔታዎች አሉ እዚህ ጋር እነሱንም በቀላሉ ማስተካከል እንችላለን። ሌላኛው ጆሮ ነው። እንደምታዩት ጆሮንም የተለያዩ ጆሮዎች አሉ እነሱን መምረጥ ትችላላችሁ። ሆርን ወይም ደግሞ ቀንድ ይሄን እንኳን አንፈልገውም ብዙ እሱንም ከፈለጋችሁ መምረጥ ትችላላችሁ። እስኪኑም የሰው ነው ወይስ የሌላ እንስሳ ነው የሚለውን እዚህ ጋር መምረጥ ትችላላችሁ። ብዙ አይነት አማራጮች ስላሉት እኛ የሰው ቆዳ ነው የምንፈልገው። ሌላኛው ደግሞ ሰርፌስ ፓተርንም አለው እዚህ ጋር እንደምታዩት የተለያዩ የቆዳ ሁኔታዎች አሉ እሱንም ማስተካከል ትችላላችሁ። ምን ልበላችሁ ብቻ ይሄ ነገር እያንዳንዷን ዲቴል ነው እዚህ ጋር የምትመርጡት ማለት ነው። ገና አልጨረስንም፣ ገና ቦዲም አለ ማለት ነው። ስለዚህ አሁን ወደ ቦዲው እንሄዳለን። እንደምታዩት ስሊም፣ ሊን፣ ከርቪ፣ መስኩላር የተለያዩ የቦዲ ሁኔታዎች አሉ ማለት ነው። ቀጭን ሴት ከፈለግን ቀጭን እናረጋለን፣ ከርቪ ከፈለግን ሼፕ እናረጋለን። በጣም ብዙ አይነት ሁኔታዎች አሉ። ወንድም ከሆነ መስኩላር ወይም ጡንቻ ያለውን ወንድ መስራት ትችላላችሁ። ቦዲን ከጨረስን በኋላ ደግሞ ስታይል እንመርጣለን ማለት ነው። ስታይል ውስጥ ከገባን በኋላ የጸጉር ሁኔታ እንዲሁም ደግሞ የተለያዩ ጌጣጌጥ የምትጠቀም ከሆነ እሱንም እናስተካክላለን። እንደምታዩት የመጀመሪያው ሄር ነው ማለት ነው። የጸጉር ስታይሏ መላጣ ነች ወይስ ደግሞ አፍሮ ወይ ደግሞ ሎንግ ሄር ነው የሚለውን እዚህ ጋር እንመርጧለን። ከዛ አክሰሰሪ ኤንድ ማርኪንግ ይላል። የተለያዩ አክሰሰሪዎች አሉ ጌጣጌጦች ማለት ነው። ሰውነት ላይ የሚደራረጉ ጌጦችን ከፈለግን እዚህ ጋር እንመርጣለን። እንደምታዩት ታቱ ከፈለግን ታቱ፣ ፒርሲንግ ከፈለግን ደግሞ እምብርት ላይ የሚደረግ ቀለበት መሰለኝ እሱንም መምረጥ ትችላላችሁ። እንዲሁም የተለያዩ አማራጮች አሉ። ሬንደሪንግ ስታይል ደግሞ ሃይፐር ሪያሊስቲክ፣ አኒም እንዲሁም 3D ኢሉስትሬተር እና ካርቱን አለ። ከነሱ ውስጥ የምንፈልገውን መርጥና በመቀጠል ጄኔሬት እንላለን ማለት ነው። ካራክተራችንን እኛ በመረጥነው ሁኔታ ራሱ ጄኔሬት ያደርግልናል። እንደምታዩት የመረጥነውን አይነት ካራክተር ፈጥሮልናል፣ ስም ሰጥቶልናል። ኤደን ብሎታል ማለት ነው። በጣም በሚገርም ሁኔታ እቺን የመሰለች ካራክተር ክሬት አድርጎልናል። ይቺ ሰው እንግዲህ ምድር ላይ ኤግዚስት ያላረገች ነገር ግን በኤአይ እኔ እዚህ ጋር ቁጭ ብዬ የሰራኋት ነች። ስለዚህ እሷን በምንፈልገው መልኩ ኤዲት ማድረግ እንችላለን። እንድትንቀሳቀስም ወይም ቪዲዮ እንድትሰራ ማድረግ እንችላለን። እንዲሁም ደግሞ እንደ ሪፈረንስ ተጠቅሜ ደግሞ ሌላ አይነት ፎቶዎችን እንዴት በቀላሉ ጄኔሬት እንደማድረግ አሳያችኋለሁ። ሪፈረንስ የሚለውን ከተጫንኩ በኋላ እንደምትወት ወደ ናኖ ባናና ፕሮ ይወስደኛል። ከዛ እዚህ ጋር ቀለል ያለች ፕሮምፕት ሰጥቼው እሷ ወደ ሌላ አይነት ፖዝ ቀይራታለሁ። ሲቲንግ ኢን ሌክዠሪ ሪዞርት ለዋለው ማለት ነው። በጣም ሌክዠሪ ወይም ደግሞ ውድ የሆነ ሪዞርት ላይ ቁጭ ብላ ፎቶ እንድትነሳ ነው የፈለኩት። እንደምታዩት ሬሾን አውቶ ብየዋለሁ። በመቀጠል ደግሞ ሪዞሉሽኑን 4K ብየዋለሁ። መጠኑን ደግሞ 2 ፎቶ ብየዋለሁ። ከዛም ጄኔሬት ለዋለው ውጤቱ ምን እንደሚመስል አሁን እንመለከታለን። እንደምታዩት እጅግ በጣም የሚያምር አይነት ፎቶ ሰጥቶኛል ማለት ነው። ካራክተር ኮንሲስተንሲ ቅድም መግቢያ ላይ ነገርኳችሁ ምንም አይነት ለውጥ ሳያሳይ ራሱን ፎቶ ቁጭ አድርጎልኛል ማለት ነው። ቦታ ብቻ ቀይሮ እንዲሁም ፖዙን ቀይሮ አስቀምጦልኛል። አሁን ደግሞ የምናደርገው ምንድነው ካላችሁኝ ይቺን ሞዴል ለኢንስታግራም ስለሆነ መንፈልጋት ሌላ አይነት ልብሶችን አለብሳታለሁ ማለት ነው። ከዚህ የተለየ አይነት ልብስ አለብሳታለሁ። ይህንንም ለመስራት ኤአይ ስታይሊስት ውስጥ እንገባለን። እንደምታዩት የኤአይ ስታይሊስት ውስጥ ከገባን በኋላ አፕሎድ ኢሜጅ የሚለውን በመጫን ቅድም ዳውንሎድ ያደረግነውን ፎቶ የእሷን ፎቶ እናስገባለን። ከዛም በቀኝ በኩል አውትፊቶች አሉ ማለት ነው። የተለያዩ አይነት አውትፊቶች ከነዚህ ውስጥ የምፈልገውን እየመረጥኩ አለብሳታለሁ። ይሄኛው ጄኔሬት እስኪያደርግልን ጀሚናይ ላይ እንገባና ለኢንስታግራማችን የሚሆን አትራክቲቭ የሆነ ስም እንዲሰጠን እናደርጋለን። እንደምታዩት እጅግ በጣም ብዙ አይነት ስሞችን ሰጥቶናል። ከዚህ ውስጥ አንዱን መርጠን የምንፈልገውን የኢንስታግራም አካውንት ክሬት ማድረግ እንችላለን። ፎቶአችን ጄኔሬት ሆኗል። እንደምታዩት እጅግ በጣም የሚያምር ፎቶ ጄኔሬት አድርጎልናል። የተለያዩ አይነት ልብሶችን ቀያይሬ የሰጠሁትን እንደምታዩት የሚያምር አይነት ፎቶ ጄኔሬት አድርጎልኛል። ስለዚህ ምንም አይነት የካራክተር ኮንሲስተንሲ ሳይስት እጅግ በጣም የሚያምር አይነት ሪዛልት ሰጥቶኛል ማለት ነው። ሌላ አልነግራችሁ የፈለኩት ደግሞ የተለያዩ አይነት ፎቶዎችን አይታችሁ ኢንስታግራም ላይ ለምሳሌ እንደ አይታና ሎፔዝ አይነት ፎቶዎችን አይታችሁ ወዳችሁ ከሆነ ያንን ፎቶ በቀላሉ ኢንስታግራም ላይ ገብተን ዳውንሎድ እናደርገውና ፎቶ ዳውንሎድ ካደረግን በኋላ ጉግል ላይ ሰርች እናርግና ከኢሜጅ ወደ ፕሮምፕት የሚቀይር አይነት ዌብሳይት ካለ እንፈልጋለን። እንደምታዩት እዚህ ጋር አንድ ዌብሳይት አግኝቻለሁ ማለት ነው። እሱን ዌብሳይት ጫኖና ፎቶውን አስገባለታለሁ። በመቀጠል ፕሮምፕት እንዲሰጠኝ ጠይቄዋለሁ። እንደምታዩት ራሱን አይነት ፕሮምፕት ሰጥቶኛል። ያ ፎቶ የተሰራበትን አይነት ፕሮምፕት ሰጥቶኛል። ስለዚህ ይሄንን ፕሮምፕት ወስዳችሁ የራሳችሁን አይነት ነገር ጨምራችሁ ከስተማይዝ ማድረግ ትችላላችሁ። አሁንም አንድ ተጨማሪ ሞዴል ክሬት እናርግና እሷን ደግሞ ወደ ሞሽን ኮንትሮል እናስገባትና እንዴት እንቅስቃሴዎችን ማድረግ እንደምትችል አሳያችኋለሁ። ሞዴላችንን በዚህ መልኩ ክሬት አድርጋታለሁ። እንደምታዩት ይህንን ፎቶ ደግሞ ቀጥታ ወደ ሞሽን አስገባዋለሁ ማለት ነው። ሞሽን ኮንትሮል እንደምታዩት ሞሽን ኮንትሮል ውስጥ ካስገባው በኋላ ከዛ በቀጥታ ወደ አይታና ሎፔዝ ኢንስታግራም ገባና አንድ ቪዲዮን ዳውንሎድ እናደርጋለን። ዳውንሎድ ያደረግነውን ቪዲዮ ደግሞ እዚህ ሞሽን ኮንትሮል ላይ እናስገባለን። እንደምታዩት ከ3 እስከ 30 ሰከንዶች በቀላሉ ጄኔሬት ማድረግ ትችላላችሁ። ስለዚህ እዚህ ጋር የአይታና ሎፔዝን ቪዲዮ አስገባዋለሁ። ከጎን ያለው አድ ዩር
ካራክተር የሚለው ቦታ ላይ ደግሞ አሁን ጄኔሬት ያደረግናትን ሞዴል ወይም ደግሞ የኤአይ ኢንፍሉዌንሰራችንን እናስገባለን። በመቀጠል ሪዞሉሽኑን እንመርጣለን። ከዛ ደግሞ ሲን ኮንትሮል ሞድ የሚለውን ቪዲዮ እናደርጋለን። ምክንያቱም የኛ ካራክተር እዛች ቪዲዮ ላይ ቁጭ ብላ እንድትሰራ ነው የምንፈልገው። ፎቶ የሚለውን ከተጠቀማችሁ ካራክተሯ ያለችበት ቦታ ላይ ቁጭ ብላ ሞሽኑን ነው ማለት ነው ከሷ ኮፒ የምታደርገው። ስለዚህ እኛ የፈለግነው ሞሽኑንም ቦታውንም አንድ አይነት እንዲሆን ነው። ውጤቱም ይህን ይመስላል። Okay, Mortales, we have a problem. Razer gifted me the Enki Quartz and okay, Mortales, we have a problem. Razer gifted me the Enki Quartz and now I never want to get እንዳያችሁት እጅግ በጣም በሚያምር ሁኔታ ቁጭ አድርጎ አስቀምጦልናል ማለት ነው። በጣም የሚያምር አንድ አይነት የሆነ ቪዲዮን የሰራልን እጅግ በጣም ነው የሚያምረው ማለት ነው። በዚህ መልኩ የራሳችሁን ኤአይ ኢንፍሉዌንሰር ክሬት አድርጋችሁ ፎቶዎችን እንዲሁም ደግሞ ቪዲዮዎችን በቀላሉ መስራት ትችላላችሁ። አሁን ደግሞ እንዴት ሞኔታይዝ ማድረግ እንችላለን ወደሚለው እንሄዳለን። ሂግስፊልድ ኢርን የሚለው ከገባን በኋላ እንደምትወት የሚገርም አይነት ፕላትፎርም መጥቶልናል። እዚህ ጋር ጆይን ሂግስፊልድ ኢርን ቱ ጌት ፔድ ፎር ዩር ኮንተንት ይላል። ክሬት ኤአይ ቪዲዮስ ፖስት ዘም ኦን ሶሻል ሚዲያ ኤንድ earn rewards based on your views and performance ይላል። የናንተ ቪውና ፐርፎርማንስ ላይ በመመርኮዝ በቀላሉ ክፍያዎችን ማግኘት ትችላላችሁ ይላል ማለት ነው። እስካሁን ድረስ $391,000 ከፍለዋል። ስለዚህ ይህ እድል ሳያመልጣችሁ ቀድማችሁ መመዝገብና ቀድማችሁ ተከፋይ መሆን ይኖርባችኋል ማለት ነው። በጣም ብዙ ሰዎች ይሄን ነገር አሁን ላይ የሞከሩት ይገኛሉ። የተለያዩ ሶሻል ሚዲያዎች ላይ ቪዲዮዎችን በመልቀቅ እዚህ ላይ ሰብሚት አድርጋችሁ በቀላሉ ባገኛችሁት ቪው ገንዘቦችን መስራት ትችላላችሁ። ምንም አይነት ፎሎወርና ምንም አይነት ሪኳየርመንት የለውም። እንደምታዩት ስቴፖቹ 3 ናቸው። 3 ሲምፕል ስቴፕ ቱ ሜክ መኒ ይላል። መጀመሪያ ሎጊን ታረጋላችሁ ወደ ሂግስፊልድ ኢርን ማለት ነው። በመቀጠል ፖስት ታረጋላችሁ። ፖስት የምታረጉት ግን የተለያዩ ሶሻል ሚዲያዎች ላይ ኢንስታግራም እና ዩቲዩብ ላይ ነው። ያንን ሊንክ ደግሞ ወስዳችሁ እዚህ ጋር ፔስት ታረጉታላችሁ። ሶስተኛው ስቴፕ ደግሞ ጌት ዩር መኒ ይላል ማለት ነው። አንሎክ 3 ታየር ሪዋርድ ይላል። ለእያንዳንዱ ቪዲዮአችሁ ገንዘብ ታገኛላችሁ ማለት ነው። እዚህ ጋር ስታርት ነው የሚለውን በመጫን በቀላሉ የሂግስፊልድ ኢርን ዳሽቦርድ ላይ በመግባት የምትፈልጉትን አይነት ቪዲዮ ሊንክ በማስቀመጥ በቀላሉ ዶላሮችን ማፈስ ትችላላችሁ ማለት ነው። እንደምታዩት በዚህ መልኩ ነው ክፍያችሁ ይፈጸምላችሁ። ኤአይ ኢንፍሉዌንሰር የሚለው አማራጭ እንደምታዩት 3000 ፔይአውት እንዲሁም የተለያዩ አይነት $1000 እያገኙ ይገኛሉ። ጆይን ዘ ሃይስት ፔይንግ ካምፔን ራይት ናው ይላል። ጆይን ዘ ሃይፕ የሚለውንም በመጫን በቀላሉ መቀላቀል ትችላላችሁ። እንግዲህ አሁን ባሳያችሁ ስቴፖች በቀላሉ ቤታችሁ ቁጭ ብላችሁ የምትፈልጉትን አይነት ኤአይ ኢንፍሉዌንሰር በመስራት በሺዎች የሚቆጠሩ ዶላሮችን መስራት ትችላላችሁ ማለት ነው። አሁን ላይ ሰዎች በጣም ብዙ $1000 እየሰሩ ይገኛሉ። እናንተም ፈጥናችሁ እዚህ ላይ መቀላቀል ይኖርባችኋል። ሊንኩን ዲስክሪፕሽን ላይ አስቀምጬላችኋለሁ። በቀላሉ በዛ ሳይን አፕ ማድረግ ትችላላችሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይመስል ነበረ። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ hasta la vista